ሰላም እንዴናችሁ? በዛሬው ቪዲዮ ብራንድ አካውንት ነው የምንከፍተው። ብራንድ አካውንት ምንድነው ጥቅሙ? አዲስ ዩቲዩብ ጀማሪ ከሆናችሁ ደግሞ ብራንድ አካውንት ላይ ብትጀምሩ ነው የምመክራችሁ። ለምን ብራንድ አካውንትን አድቫይዝ እንደማደርግና የከፈታችሁትን ዩቲዩብ ቻናል ወደ ብራንድ አካውንት ብታዘዋውሩት ምን አድቫንቴጅ አለው የሚለውን በቀጣይ ቪዲዮ በሰፊው ይዤላችሁ እመጣለሁ። ዩቲዩብ ቻናል እንግዲህ ሁላችንም ስንከፍት የምንከፍትበት ኢሜል አድሬስ አለን። በዛ ኢሜል አድሬስ ነው ዩቲዩብ ቻናል የሚኖረን። ይህንን ወደ ብራንድ አካውንት እንዴት እናዞራለን፣ ብራንድ አካውንት እንዴት እንከፍታለን የሚሉ ተከታታይ ቪዲዮዎች ይኖሩናል። እሱ እንድትከታተሉ ጋብዛለሁ። በዚህ ቪዲዮ ግን የማሳያችሁ ብራንድ አካውንት እየከፈትን ይሆናል ማለት ነው። ብራንድ አካውንት ለመክፈት የምንጠቀምበት ክሮም ብራውዘርን ነው። ስለዚህ ክሮም ብራውዘርን እንከፍታለን። ከዛ በኋላ የሰርች ቦታው ላይ በመሄድ ዩቱዩብ ብላችሁ ትጽፋላችሁ። ዩቱዩብ ብላችሁ ጽፉ የሚመጣላችሁ ገጽ አለ። ክሮም አጠቃቀሙ ለሚቸግራችሁ ጀማሪ ዩቲዩበሮች የሰራሁት ቪዲዮ አለ ላይ ካርድ ላይ ወይም ደግሞ ዲስክሪፕሽን ላይ አስቀምጥላችኋለሁ። እሱን ቼክ አድርጉ። ከዛ ሪኩዌስት ዲስክቶፕ ሳይት እንለዋለን። በመቀጠል የፕሮፋይል ፎቶዋን እንጫናለን። አንድ ጊዜ የፕሮፋይል ፎቶን ከተጫናችሁ በኋላ ከታች ሴቲንግ የሚል አለ። ሴቲንግ የሚለውን ስትጫኑት ሶስት አይነት አማራጮች አሉ። ከሚመጡላችሁ አማራጮች ውስጥ አድ ኦር ማኔጅ ዩር ቻናል የሚለውን እንመርጣለን። ሁለተኛ ያለውን ስትመርጡ ቀጥታ የዩቲዩብ ቻናላችሁን በዚህ መልኩ ያስቀምጥላችኋል። ከዛ ካጠገቡ ደግሞ ክሬት ቻናል የሚላለው ማለት ነው። ያ ማለት የምትፈልጉትን ያህል መጠን ዩቲዩብ ቻናሎች በአንድ ኢሜል ላይ ሆናችሁ ብዙ ብራንድ አካውንቶችን ክሬት ማድረግ ትችላላችሁ ማለት ነው። በአንድ ዩቲዩብ ቻናል ስር የሚከፈቱ ዩቲዩብ ቻናሎች ብራንድ አካውንት ይባላሉ። ክሬት ቻናል ስትሉት ስም እንድትመርጡ ይጠይቃችኋል። ከዛ እዚህ ጋር የምትፈልጉትን ስም ማስገባት ይኖርባችኋል። እኔ ለምሳሌ ቴስት ለዋለሁ። ቴስት ካላችሁ በኋላ እታች በህግና ደንቡ መስማማታችሁን ራይት ማድረግ ይኖርባችኋል፣ እቺን ቼክ ቦክስ። ከዛ በመቀጠል ታደርጋላችሁ ማለት ነው። ክሬት የሚለውን ትነኩታላችሁ። ቨሪፋይንግ ዩር አካውንት ወደ እንደዚህ አይነት ገጽ ይዟችሁ ይመጣል። ስልክ ቁጥሬን ሞልቼለታለሁ። ከዛ በኋላ በቴክስት ሜሴጅ ነው እንዲላክልኝ የፈለኩት። ቴክስት ሜሴጅ ላይ መሆኑን ቼክ አደርግና ኮንቲኒው ለዋለሁ ማለት ነው። ከዛ በመቀጠል በቴክስት ኮድ ይልክልናል። ያንን ኮድ እናስገባለን። ከዛ ኮንቲኒው እንለዋለን። ስልካችሁ ላይ ወዲያው አልከፍት ካላችሁ በኮምፒውተር ይህንኑ ፕሮሰስ ተጠቅማችሁ መክፈት ትችላላችሁ። ከዛ አውቶማቲካሊ ቻናሉን ክሬት ያደርግልናል ማለት ነው። ዩቲዩብ ቻናላችሁ ክሬት መደረጉን ለማረጋገጥ ፕሮፋይሉን ትጫኑና ስዊች አካውንት የሚለው ልክ ስትጫኑት ይሄ ዋናው ዩቲዩብ ቻናል ነው። ስዊች አካውንት የሚለውን ልክ ስጫነው እንደምታዩት ከታች ሁለተኛ ብራንድ አካውንት አድ አድርጎልኛል ማለት ነው። በዚህ መልኩ የምትፈልጉትን ያህል መጠን ዩቲዩብ ቻናሎች በአንድ ኢሜይላችሁ ላይ በመሆን ክሬት ማድረግ ትችላላችሁ። እንዲሁም ዋናውን የዩቲዩብ ቻናላችሁን ወደ ብራንድ አካውንት መገልበጥ ይቻላል ማለት ነው። በቀጣይ ቪዲዮ እሱን ይዤላችሁ እመጣለሁ። እንደምታዩት ይሄ ሁለተኛው አሁን ክሬት ያደረግኩት ቻናል ነው። ሌላው የከፈትነውን የዩቲዩብ ቻናል እና ያለንን ሌላ ተጨማሪ ቻናሎች ለመክፈት የምንፈልግ ከሆነ በተመሳሳይ ሴቲንግ ውስጥ እንገባና አድ ኦር ማኔጅ ዩር ቻናል የሚለውን በተመሳሳይ ሁለተኛው ላይ ያለውን እንመርጣለን። እንደምታዩት ብራንድ አካውንቱና ፐርሰናል አካውንቱ በዚህ መልኩ ታገኙታላችሁ። እዚህ ላይ ተጨማሪ ቻናሎችን መክፈት ከፈለጋችሁ ክሬት ቻናል ብላችሁ የምትፈልጉትን ያህል መጠን ዩቲዩብ ቻናሎች እዛው ኢሜል ላይ አድ ማድረግ ትችላላችሁ ማለት ነው። አይ ቲንክ ቪዲዮ ይጠቅማችኋል ብዬ አስባለሁ። ቪዲዮን ከወደዳችሁት ላይክ፣ ሼር ማድረግ እንዳይረሳ። አስተያየት፣ ጥያቄ ካላችሁ ደግሞ የኮሜንት ሳጥኑ ላይ ያስቀምጡልን። በቀጣይ ቪዲዮ ከፐርሰናል አካውንት እንዴት አድርጋችሁ ወደ ብራንድ አካውንት ሙቭ ማድረግ ትችላላችሁና የሁለቱ የፐርሰናል አካውንትና የብራንድ አካውንት ልዩነታቸውን በሰፊው የምንዳስስበትን ቪዲዮ አዘጋጅላችኋለሁ። እስከዛው መልካም ጊዜ።